አብያተ ክርስቲያናትም በሃይማኖት ይበረቱ ነበር በቁጥርም እለት እለት ይበዙ ነበር ጌታ ያሳየነ ማሮ አንተ ዝም ብለህ እንዲህ በልስ ጌታ ሄኖ ያሳየኝ አንቁም ባላችሁ ቦታ ነብይ ያውስ ቆን ጨመረ አቆርጦ ሄደ እንደ ግን ይታገላል እሱ ደግሞ በዚህ ያ ደግሞ ዝም ብሎ የማይሆን ነገር የነዚህ የሶስት ሰዎች እንቅስቃሴን ጌታ አሳየኝ ከዛ ኢትዮጵያን አሳየኝ ኢትዮጵያ ባንዲራ አሳየኝ እዚ አንዴ ቀጥል አንተም ቀጥል አንተም ቀጥል ይሄንን ጌታ በራያ ያሳየኝ ሁሉ የሚለፋ ነው ግን ውጤት የለም ይለፋል ሁሉ አገልጋዩም ተገልጋዩም ነጋዴውም መንግስትም አቤተ ክርስቲያናትም ሰው ሁሉ ይታገላል ይሄ ሁሉ ለማረፍ ነው ግን ማረፍ አልቻለም እየደከመ ባዶ የሆነ እየሮጠ ባዶ የሆነ እየሰራ ባዶ የሆነ ከአቅሙ በላይ የሆነ ሁሉ እየሰራ ባዶ የሆነ ህዝብን አለ ጌታ ጌታ ይባርካችሁ ጌታ ይባርካችሁ አራት ነገር ነው ያየው አንድ ይሄን አየው ሁለት ይሄን አየው ሶስት ይሄን አየው አራተኛ እዚህ ጋር አልኳችሁ እቁጭ አለው ታያችኋል አራተኛው ይሄ ነው አለ ጌታ አሳዘነኝ አለኝ ጌታ አሳዘነኝ አለኝ ጌታ አሳዘነኝ አለኝ ጌታ ተስፋ ቆርጦ ቁጭ ያለው አሳዘነኝ ይህ ቃል የማን ነው የሰራዊት ጌታ እግዚአብሔር እንዲህ ብሎኛል 2016 በነገር ሁሉ የመጨመር ዓመት ይሆናል ይሆናል አምላክ እግዚአብሔር እንዲህ ብሎኛል 2016 በነገር ሁሉ በነገር ሁሉ አሜን የመጨመር ዓመት ይሆናል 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 ከዚህ በኋላ ባለህበት አትራመድም ትጨምራለህ አሜን ከዚህ በኋላ እዚያ ከአዞርም አሜን ይህንን ተራራ መዞር ይበቃችኋል ከዚህ በኋላ የምስራችን አሜን እየደከማችሁ ባዶ አትሆንም አልሆንም እየሰራችሁ ባዶ አትሆንም አልሆንም እየለፋችሁ ባዶ አትሆንም አልሆንም እየነገር ባዶ አትሆንም አልሆንም አትሆንም አልሆንም እንዲህ ይሆናል ያም ጀምራችሁ እምቢ ብሎ ያን ጀምራችሁ እምቢ ብላችሁ ያን ጀምራችሁ እምቢ ብሎ ቁጭ ያላችሁ ሰዎች ስማኝ ትነሳለህ አሜን ስማኝ ትራመዳለህ አሜን ስማኝ ትሮጣለህ አሜን ስማኝ ገና ትበራለህ አሜን አንድ ሰው ለሰባት ሰው ደስ ያላችሁ 2016 የመጨመር ዓመት የመጨመር ዓመት በሉ አሁን ለሰባት ሰው
ولدشي أسراش الدستامات يمج أمبر عمتها تشنو ولدشي أسراش الدست يمج أمبر عمتها تشنو جهي يسوس دكسرا عالم عبد بيت كريستيان بحواري أسرائيل دانسا لراسو لحقرا تشنا لبيت كريستيان عشن يمتع مري تكسرو كلهم سو بوستون عود مقفتي شلال بوستون مقفتي شلال لون كلهم سو بوستون عود مقفتي شلال Postal does a tattoo so much on the table. سرا عالم آگاه بیت کریستیان لسبات تیغ آمد مزرعه فعال بسلام ادرسات هولتیشی اسراسیدس جمعت امر آمد آشنو بمدرم کرمو با ابراهام زمان کنو رابلای رهاب هنر یساقم ود فلسطین میان نگوس ود آبی ملک ود کره راهی در اکسیابر تقلت علت اندیم مالو ود گیبز اتورت اینه بمبله مدر تکمه انجی بزش مدر تکمت کان تکار اون آلو، ابرکم مالو، النزی مدر وچلو ل آنتل ل زرهت آلو، ل آپاتل ابرامی مالکوتن محله از آن آلو، زرهم اندس سماي قاکبت آبز آلو، النزی مدر وچ هلو ل زرهت آلو، جم در عذاب هلو بزری ابرکال. تاچ کن راست سوز میل، راست سوز لی. بالات اگس او هنر، اجگم اسکیبات درس ایجت امره ی بزانه بر. ایجت امره. ایجت امره. ابراهام زمان رهاب نبر. رهاب نبر. ابراهام سهرانی زود کیف سه ده. ود کیف سه ده. لیجو ایساق دم و جبهزاد ما رهاب متا. بیساق زم. بیساق زمانم اندیو رهاب متا. دم و سوی آبادو سر میاد لمهد آسیبه. لمهد آسیبه. اخبار کی منالو؟ ازیهون آلو. آه. یهی آمد ایه دو یه مبزا سه هون اخبارهرن یه تپکو. یک اخبارهرن دم چه سام موسو وچ؟ ایجت امرو ایجت بازو. بس اگا ایجت امرو. با اگل گلو ایجت امرو. با بیزنس ایجت امرو. با تله این اگا ایجت امرو. ایجت ترفرفو یه مهربان آمدنو. گیزیو رهاب نو. گیزیو رهاب نو. گیزیو چکر نو. گیزیو چکر نو. گیزیو مکران نو. گیزیو مکران. گیزیا که فرتوان. فرتوان. سو هلو فرتوان. هلو فرتوان. گیتا که تقلت علت. گیتا تقلت علت. یه عالم اندی نو. اندسی نو. اینه به ملی بوتالای. کوچیبل. اینجی. آتیهیز. آتیهیز. ازی مدیر ازی مدیر هون به ارهام زمان ات بارک الله بچکر زمان اتاق بحال به بکار زمان از اترفر بحال کرونا زمان اگلت بحال به کرونا زمان اسافال آمین اگزیابر یساقی یه بارکو به ارهام زمان نه دل بر هاب یه می بالا بالن لبات یه می زر را یه می سات عمله اکاونتو زیرو نو سماي ملو نو لذا کنو بر مورک میه منو آرزاره ملک ثاله لنگار باچو جمعی آواشو سواش گراس کی گواشو درس اسکی فرواشو درس اخیابری بارگاشو
አራተ ሰው ይባርካል እንደዚህ ሆነ ልምድ አለው የስደት ልምድ አለው የመቆም ልምድ አለው ከአባቱ የተማረው አንድ ነገር አለ የመሄድ ልምድ አለው እግዚአብሔር ደግሞ ታሪክን የመድገም ታይሆን ታሪክን የመቀየር አላማ ነው ያለው ይህ አመት ታሪክ የመቀየር አመት ነው አሜን ወይኔ የመጨመር ቆሆነ እኔ ልንገራችሁ አንድ ነገር ልንገራችሁ መኪና ራሱ መርሲ ስትጨምርለት ፍጥነት ይጨምራል መኪና መርሲ ስትጨምርለት ፍጥነት ይጨምራል ነዳጅ ስትሰጠው ከቅድሙ ይልቅ ይፈጥናል አንድ ነገር ይሆናል ይሄን ቃል የሰማ ሰው ሁሉ ልክ ከዚህ በር ሲወጣ እንደዚህ ይሆናል በሻቅጣጫው እየጨመረ ይሄዳል አሜን ወይኔ እደግማለሁ እየጨመርክ ትሄዳለህ ይስያቅም በዚያም አመዘር ዘራ ማቶይጥፍ አፈራ ማዳበሪያ አድርጎ ነው አይደለም ዩሪያ አድርጎ ነው አይደለም ዮሮዮን አድርጎ ነው አይደለም ለካ ይስያቅና እግዚአብሔር አብሮ ሰሩ ነው አብሮ ሰሩ ይስሐቅ ሰራ እግዚአብሔር አበዛ አበዛ እግዚአብሔር አበዛ ስለዚህ እንዲህ በለልኝ እሺ በዚህ በአስቸጋሪ ዘመን በዚህ በአስቸጋሪ ዘመን በዚህ በመከራ ዘመን በዚህ በመከራው ዘመን አንተ ግን ትባረካለህ አንተ ግን ትባረካለህ አንተ ግን ትባረካለህ አንተ ግን ትባረካለህ ታቀል አንዳን ሶቆሚያ ቆይ እንዲህ ነው መባረክ የምቻለው በጥሩ ዘመን ይመስላል ኡነት ነው በጥሩ ጊዜ ይመስላል ኡነት ነው ሁሉ ቦታ ይዞ ይመስላል ኡነት ነው ጌታ ግን እንዲህ ያደርጋል በዚህ በአስቸጋሪ ዘመን አንተን ግን ይባርካለሁ አሜን አባ ከዚህ ቃል በኋላ ነው ሲጥና የመጣው ከዚህ ቃል በኋላ ነው ሴቅ የመጣው የሚጋፉ ሰዎች እስከዛሬ ሲጥና ነው የገፉት እስከዛሬ JW የተገፋቹ ሲጥና ምራፍ ላይ ነው አሁን ቀጣዩ ግን ሳቤህና ሮቦ ስለሆነ ቃሉ የመጨመር ስለሆነ የመጨመር ማለት አንዱ ሲዘጋ ሌላው ይከፈታል አንዱ ሲዘጋ ይሄኛው ምራፍ ላይ ግን የገሬራ ሰዎች እስኪቀሉበት ድረስ እግዚአብሔር የሰጠው ሀገር መንግስትም ነው አራ መልእክት አለኝ በዚህ አመት እንደዚህ ይሆናል ለሚሰማው ሁሉ እግዚአብሔር ሀገርን መንግስትም ይሰጣዋል ቆይነ ምለ ይሳቅ ይቆፍራል ይቆፍራል ውሃ ይወጣል ይወጣል እነዚያ መቶ ይጣላሉ ይጣላሉ መቶ ይደፍናሉ ይደፍናሉ አልፎ ይሄዳል ይሄዳል ሌላ ይቆፍራል ይቆፍራል ሌላ ምንጭ ይመጣል ይመጣል መቶ ይጣላሉ ይጣላሉ አልፎ ይሄዳል ይሄዳል ሌላ ይቆፍራል ይቆፍራል ያው ይጣላሉ ይጣላሉ ግን አልቻሉም አልቻሉም ለካ ይስቃቅን ለማስቆም የፈለገ ሰው ደፍሮ አይችልም አይችልም ቃል ያለው ሰው ቃል ያለው ሰው ድምጽ ያለው ሰው በነገራችን ላይ ውሃው መሬት ላይ ሳይሆን ያለው ይስሐቅ እጅ ላይ ነው ያለው እግዚአብሔር ቅባትን ያስቀመጠው ባንተ ላይ እንጂ በልብስ ላይ ብቻ አይደለም አራ መልእክት አለኝ ከዛሬ በኋላ የሚወጣው ቃል ሁሉ የሚነገረው ቃል ሁሉ አሁን የሚታወጀው አዋጅ ሁሉ በቤታችሁና በዘራችሁ ይጸናል እንዲህ በለልኝ እሺ ጠላቶች አይችሉህም ጠላቶች አይችሉህም ሰንጥቀት ይሄዳል ሰንጥቀት ይሄዳል አልፈት ይሄዳል አልፈት ይሄዳል እነሱ ቢደፍኑ እንኳን እነሱ ቢደፍኑ እንኳን ከዚህ በኋላ ከዚህ በኋላ የማይችሉ አይችሉ ረሆቦት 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 ይሆናል ይሆናል በፊት በፊት የተከፈተ በር የተከፈተ በር ሰጥቻለሁ ማንንም ሊዘጋው ማንንም ሊዘጋው ማንንም ሊዘጋው እንዲሆን አባዬ ኢየሱስ ወደ ምድር ከመጣ በኋላ የተጻፈ ቃል የሚያውቁትን ቃል የማያውቁትን ሳይሆን የሚያውቁትን ገልጦ በማያውቁት መገለጥ ሲናገር እየገፈታተሩ ወደ ከፍታ መጡት ለካ አንዳንድ ግፊያ ወደ ከፍታ እንጂ ወደ ሞት አይደለም እየገፉ ካመጡት በኋላ እንደዚህ ነው የሆነው ቅድም ያልከው በመካከራቸው ሰንጥቆ አልፎ ሄደ መልእክት አለኝ እግዚአብሔር ምስክሬ ነው በሟርተኞች ፊት በደጋሚዎች ፊት በጠንቋዮች ፊት በአስማተኞች ፊት በመተተኞች ፊት አንተ ግን ሰንጥቀት አልፋለህ አረ አንተ ሰንጥቀት አልፋለህ ትበዛለህ እንጂ አትጎልም ቀኝ ከፋርግና አዲሱ አመት አዲሱ አመት ለነና ለኔና ለቤተሰቦቼ ለቤተሰቦቼ ለኢትዮጵያ ለኢትዮጵያ የመጨመር አመት የመጨመር አመት ይሆናል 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 ይሆናል